تسمعينيالش يا مالمتاش ودشوست يالج لجين سلاشنو اباكش انت اتانا جي يولش اني مبساجة تارفلقم سلازي بيانسي زمبي اي تبساجة شالش وكوراسش شمايي انا كل دوتي وواددالو سلازي عبرم مونا اللباتو لالكم الناس ما عبرون ديونو تياتو لالكم الناس بيونو لمراراك يتالتون يهالي يمكرون يالو تمايي انت كنهينين بترش مدرقاتشيم يازن مونسينان من مالتاتشيم قوي انديت اندميون تهالش اهتش انديت اندمتها قبابا قربو تهالش بك ادشين كان يلاتان اشي مالتنو كل ميل باتشن في اللاقوة لين بيون مقبات شايك ارم مايدل اشيات وازي بنا قراتش اللي ايجي ستاتشن ينجزنا تلقى بيه نبر عند السويا ركوت عند التراترين بيه سبينو بل اندفلك وجوبين بني مكنات اندهونا نقرين بل ايه اللو نقري هنا بني مكنات اندهونا نقرين بيتو ستتشيركو تيا مستعمت لجنبر اهون مقب انقوان ما بسلال شالكو مكناتو من قلال انديت متبس اندال لبين انقوان علاق السل مارك سلم مالشل ساندو ستاوات السل نراسو اني سارتش عدل لمي ستاوات غس جينو بل ها نقرين بزي عالم لايك عالو ناتوش بمولو يمان نادد النات اندونكوين نقرين زمان تبالين اسكي ماس مسلشنتي بيان ساون فيلم مسراتشنتي لجيش قدو كمنا متادرقبت كفل برلين كون ستقومي اسكي زمبي لا ما سوردكو فلكي نبر كن جيو الفو نبر ما درغي يفلكو نبر يلا دركوت كازيا بقى ولدكواتنا يهونا بوتا دبكوات اسكي زمبي عندي انكون بقى افشن زغي اني مولد اللبين بيجي نبركو النات مونا الچلم بيجي نبر حيواتين ودو حالا تاسكروالش بيجي هسب لجال لين بيجي بنقر بيتا سبوشي بيج الرش لك قبلون يا چلوم بفتسون كان لجي نيست هادرقو لك قبلون يا چلوم نبر لجي انت يمت او تابتان بالا مقباتنو بك النات النتين دزين يلفو لجي انسال فلقاتني هولد كواتف የሚያስጠላው ነገር ምን እንደሆነ ታውቂያለሽ? ታውቂያለሽ? በጭራሽ ሪን አታውቂኝም ነበር ማለት ምን ምን እንዳትለኝ በቃ ምንም እንዳትለኝ አዎ ልጅ እንዳለሽ ብናቅ ኖሮ እኔ ልክ እንዳባቷ ነበር መሆን በቃ ፍንስጋ በቃ ከበናት እነቴ ነው ምልሽ አባቷ ሆኖላት ነበር ዛሬ ማታ ቤቱ ላንች ተነድሻል ምሽቱን ከፍቅረኛዬ ጋር ነው ማሳልፈው ترجمة
حازم، حازم يت الله سالو انه مسلي ابويي انت منكو بدن بتاوقال انت مهون كناتو الناسو ملي ايت تتشلو عند لاي مهوناتشو كو ما يقرن انا ميني تدار يميابقا كون يانتم تدار يابقا لتال حازم ይህን ነገር ላስረዳ የውነት በደንብ ላስረዳ እችላለሁ እኔ የምጠቅማቸው ሰዎች ለኔ በጣም ታማኝ ናቸው ግን አንቺስ በኔ ስም እየተጠራች ያለችው ባለቤቴስ ቆይ ለኔ ታማኝ ናት ቀለበት አታድርጊውና በእውነት ልሻለሁ ያዝ ኤጌማን የሚባል ሰው እዚህ ቤት አይደርስ እና ደሞ እነዚህን ወንድማማቶች አልተዋቸው ፊት ለፊት ነው የማፋጠጣቸው እኔ በበኩሌ አንድም ቀን ልጆች ለያይቻ ይቻላል አሁንም አንዱ ልጅን ካንዱ ማበላለጥ አልፈልግም ይሄ አንድ አባት ነኝ የሚል ሰው የሚገጥመው ትልቁ ፈተና ነው እባክሽ እኔ በልጆች መፈተን አልፈልግም አትፈታተኝ የሆነ መንገድ ታገኛለህ ሁሌም የሆነ መንገድ ታገኛለህ الا يجيكو برون سانكو كان الله ما تاسي تشفرنا مسلهني ادركو دكموال فرحه سيت ناس كغودنيوچوا غار بونا لمتططو تالچ بوحالا ود درجيتو ممططو هايكرم انيم لبسي لقايرنا ود بوحالا ود بيرو متالو شي تاريا من بدنا ندرك يشالا قرصن نبلا በዚያም ስለ ሰርጋችን ጉዳይ እንነጋገራለን ወደ ቢሮ መሄድ ፈልጋለሁ አንድ ሁለቴ ማስተካከላቸው ቃዎች አሉ እሺ ከድርጅቱ ቀረብ ያለ ቦታ እንብላ እና በዛውም ትንሽ እናወራለን ይመስለኛል አንቺን በበጋ ወቅት መናፈሻ ውስጥ የሚዘጋጅ ሰርግ ይበልጥ የምትወጂ ይመስለኛል አለበለዚያ ደግሞ ልክ እንደ ትላንትና ማታ እኔው ራሴ አስብ ምንም ነገር እንዳታደርግ ሲናል እንዳታስበው እና አሁን ደግሞ የሚያጣድፍ ነገር የለም ይያልሽኝ ነው ቆይ እናወራበታለን አንተ ምንም እንዳታደርግ እናወራበታለን
ገንዘብ መስጠቴ እኮ ትልቅ ጥፋት እንደሆነ ይገባኛል። ግን ደግሞ ምንም አይነት ችግር እንዳይፈጠር ብዬ ነው። አንተ መረበሽ ስላልፈለኩኝ ነው ሀዚም። ያንን ሹፌር እኮ የመደብኩ ልጅ ስላላመንኩሽ አልነበረም ሜጂ። ያንን ካሪ ስለማላምነው ነው። እና ያ ካሪ እንዲረብሽኝ ስለማልፈልግ ነው። ለዛ ነው እንደዚህ ያደረግኩት ሜጂ። አንቺ ግን ምን አደረግሽ? ጉቦ ለመስጠት ሞከርሽ። ላዘጋጀው ልጅ ሰው ጉቦ ሰጠሽው። አሳፍረሽኛል፣ በጣም አሳፍረሽኛል ሜጂ። ስላበሳጮ በጣም ይቅርታ አድርግልኝ። በጣም ይቅርታ፣ ይቅርታ። አሁን ምንም የምልሽ ነገር የለም። መሄድ ትችያለሽ። ሌላ ያልነገርኩ ነገር አለ። ትላንትና እህቴ ቤት እንቅልፍ ወስዶኝ አልነበረም። እዛ ምሽቱን የቆየሁት ያሲን አብሮኝ ስለነበረ ነው። ተኝተን ተነስተናል። እስኪ አሁን ደግሞ ተነጋግረን መግባባት እንደምንችል እኔ እስኪ ሄጄት ናት። ወደ ሳሎን ሄዳ ነው የሚሆነው። ያደረችበትን ቢጃማ እንኳን ሳትቀይር እየሮጠች ለረጅም ሰዓት ስናወራ ነበር። ከኔ ይቅርታ ማግኘት ይፈልጋል እና በቃ ይሄ ሆኖ ሌላ የለም። ምንም ነገር አልተፈጠረም። ምንም አትለኝም እንዴ? ምንም ነገር አትለኝም ሀዚም? መናገር ያለብኝ ነገር ተናግሬያለሁ። ለአሁን ከዚህ በላይ ምንም የምልሽ ነገር የለም ሜጂ። ምንም ነገር የለም። ምን ለማለት እንደፈለክ በደንብ አልገባኝም። ልክ የመጨረሻ ውሳኔን ስትሰሚ በደንብ ግልጽ ይሆንልሻል። አይዞሽ ግን እሺ፣ አትጨነቂ። ብዙም ረጅም ጊዜ አልፈጅም። በአጭር ጊዜ ውስጥ አስቤ እነግርሻለሁ። ምክንያቱም አንዴ ከወሰንኩኝ በፍጹም እኔ ወደ ኋላ አልመለስም። ሀዚም አሁን መሄድ ትችያለሽ ሄጂ። ምንድን ነው የተፈጠረው ሄጂ? ወይዘሮ ፋሲሊት ደግሞ በጠዋት ጀመረሽ። ቆይ ምንድን ነው ተደብቀሽ ስትሰሚ ያልነበር እንዴ? እናትሽ እንደዚህ አይነት ሁኔታ ውስጥ በማስገባትሽ ራሱ ማፈር አለብሽ። ለምንድን ነው ባለቤትሽ እንዲህ ሲሆን የነበረው? ያደረግሽው ነገር አለ እንዴ? ወይ አርፍደሻል ማለት ነው። ወሬውን ሙሉ በሙሉ አልሰማሽም ሄጂ። አሁን አታበሳጭኝ። አርፈሽ ንገሪኝ፣ ንገሪኝ። ከእንቅልፍሽ ተነስተሽ ሮጠሽ ባልሽ ጋር ሄድሽ? ቆይ ምን ተፈጥሮ ነው? እያናገርሽው ነበር እኮ። አሁንም በድጋሚ ጥፋት አጠፋሽ። ለእናትሽ መልስ ስጪ ሄጂ፣ መልስ ስጭኝ እያልኩሽ እኮ ነው። አንቺ ግን ለመናገር ፈቃደኛ አይደለሽም አይደል? ቆይ እናትሽን በጭንቀት ልገያት ነው እንጂ ለምን መልስ አትሰጭኝም? ባለቤትሽን እኮ ሳይው ፊቱን ጥሎት ነበረ። ምን ተፈጥሮ ነው? ወይስ ያደረግሽው ነገር አለ? ምን ተፈጥሮ ነው? ትናንት ማታ እህቴ ጋር እንቅልፍ ወሰደኝ ያልሽው ስታጃጂ መሆኑን አውቆ ነው? ምንድን ነው ሄጂ? አይሆንም ደግሞ እዛ የማይረባ ከሀዲ ሰውዬ ጋር ነበር ሄድሽው?
እባክሽ ምንድነው? ስለዚህ ሄጄ ደሞ ሌላኛውን ባያችግር አያመጣም አይደለ? አሁን በደንብ ከበኝ። ወይዘሮ ሰሊ ፋዝሌት ምን እየደረክሽ ነው? መዳኒቱን እኮ አስጣልሽኝ። አሁን መዳኒቱን ታዩ። ቆይ ምን ማለት ነው ፋዝሌት? አታያትም እንዴ? በጣም ተጎርታለች እኮ። ግን እኮ ወይዘሮ ፋዝሌት እኔ እኮ ፋዝሌት ነኝ። እኔ የምልሽን ነገር ማድረግ ግድ ይልሻል። ለምንድን ነው ቆይ ማትሰሚኝ? መዳኒቱን ታዩ አልኩሽ። አሁን ቀጥ ብለሽ ሹፌሮቹ ጋር ሂጂና መኪናው እንዲያዘጋጁ ንገሪያቸው። ቶሎ በይ ቶሎ በይ ቶሎ በይ። እኔም እየመጣው ነው። መጣ ወይዘሮ ሰሊን አረበይወት ያለች ማትመስልም አንቺ እዚህ ተኝተሽ መዳኒት ጥቅም ያለሽ ያ ካዲ ባልሽ ደሞ ልጄ መውጫ መግቢያ ያሳጥቷታል የምልሽን ትሰሚያለሽ አይደለ አዳምጪ የመዳኒቱን ነገር እርሹ ሰማሽ አይደለ አሁን መንቃት አለብሽ ስሚ ፋዚሌ ታግዝሻለች እሺ እየውልሽ ነኝ ምንም አይነት መዳኒት ሆነ ፍቺ የሚባል ነገር አያስፈልግሽም እኔ ረዳሻለሁ እሺ በደንብ ነው ማገዝሽ አያያያ ይሄስ የሚሆን ነገር አይደለም የሚሆን ነገር አይደለም ስልኩ በጣም ፈጠንሽ እኮ አዛን ወዴ እየሰራሽ ነው ሀዛን? የት ነው ያለው? ከትላንትና ምሽት በኋላ በጣም እንደተረበሽ ታስታውቂያለሽ። አሁኑኑ ያንን ስልክ አምጪና ቅጁን አጥፊው ያልኩሽ ነው። ምክንያት? ምክንያቱን ላሳይሽ? ምክንያቱን አየሽው? ከትላንትና ማታ በኋላ ደግሞ ብዙ ነገር ነው ያየሁት። አንቺ ነገር በጣም እያሳሰበኝ ነው። ስልክሽ እስካሁን ድረስ ዝግ ነው። አባትሽ በተደጋጋሚ የሚነግረኝ እንደተኛሽ ነው። በጣም ተጨንቄያለሁ። እባክሽ ሲመችሽ ደውይልኝ። አንዳንድ ማውራት ያሉብን ነገሮች አሉ። ያንን ቅጂ ከስልኬ ላይ በማጥፋት ምንም አይነት ነገር አትፈጥሪኝ። በዚህ መጠን መጨቃጨቅ አይጠበቅብሽም። ዝም ብለሽ ብታምኚ ነው የሚሻልሽ። ሌላ ምንም አማራጭ የለሽም። ብታምኚ ነው የሚሻልሽ። እያስፈራራሽኝ ነው ያለሽው? ለሁላችንም ይበጃል ያልኩትን ነገር ነው እያደረኩ ያለሁት። በጣም ጥሩ። ግን ትሰምኛለሽ አይደል? ለዚህ ነገር የኔን ድምጽ ቅጂ መጠቀም አትችይ። እሱን እንድታደርጊ መፍቀድ አልችልም። እንደዛ ከሆነ እሱን እንዳደርጋ ታስገድጂኛ። ስልኩ የኔ ነው። ፊት ለፊትሽ ቅጂውን ከስልኬ ላይ አጥፍቼዋለሁ። ግን እሱን ማድርገው ስታምኝም ብቻ ነው። ትሰምኛለሽ? አሁኑኑ ስልክሽን አውጪውና ከዛ ግቡ ግቡ። ሰላም። ካቱ ያዝጋ ስብሰባ ነበርን ግን እኔ በተቻለ መጠን በጊዜ ለመدرس ሞክሬያለሁ። ስላቱ ያዝ አላቀም። አቶ ሲናን ግን እየመጣ ነው የሚሆነው አይደል እንዴ? ሀዘን እባካችሁ ግቡና አረፍ በሉ። በጣም ነው የሚጣፍጠው አይደል? በይብልኝ ጎበዝ። እኔ ልጅ በጣም ጎበዝ ጎበዝ። ሌላ ድገሚ። እንደገና ድገሚ። የመጨረሻ አንድ ጎበዝ። በጣም ይጣፍጣል አይደል? በቃ ቶሎ ነው የሚሻልሽ። በቃ ቶሎ ነው የሚሻልሽ። እሺ ውዴ፣ ቶሎ ብለሽ ትድኝልኛለሽ።
ከሆስፒታሉ ከመውጣታችሁ በፊት ዶክተሩ ሊያናግርሽ ፈልጋል ማቤት ሾርቦን እስከዛ አባቷ ሊያበላት ይችላል እባክሽን እንሂድ እናትሽ አንድ ጊዜ ዶክተሩን አናግራት መጣለች ከዛ በቃ ከዚህ እንወጣለን እሺ እኔ ልጅ ደግሞ ያመቱ ምርጥ እናት እንደመሆን ቃል ገብቼልሻለሁ እሺ እኔ ልጅ በይነይ አውሮፕላኑ መጣ እየመጣ ነው እየመጣ ነው እየመጣ ነው ጎበዝ ልጅ በል ይሄ ሁሉ ነገር የሆነ በኔ ምክንያት እንደሆነ ንገረኝ ቤት ውስጥ ትቼ ሄድኩት የአምስት ዓመት ልጅ ነበር አሁን ምግብ እንኳን ማብሰል አልቻልኩም ምክንያቱም እንቁላል እንዴት መጥበስ እንዳለብኝ እንኳን አላቅም እሱን ማድረግ ስለማልችል ሳንዱች ሰጠዋት እሱን ራሱ እኔ ሰርቼ አይደለም የሰጣት ገዝቼ ነው በላ ንገረኝ በዚህ ዓለም ላይ ካሉ እናቶች በሙሉ የማናድድ እናት እንደሆንኩኝ ንገረኝ ንገረኝ ዝም አትበለኝ ያ ትልቅ ቤት ናፍቆሻል የኔ ቆንጆ አልናፈቀሽም የኔ ቆንጆ ልጅ የመጀመሪያ ሳምንቷ ስለሆነ ከፍተኛ ጥንቃቄ ያስፈልጋታል መሮጥም ሆነ መዝለል የለባትም የጭንቅላትን ችግር እንዲሁ በቀላሉ ልናልፍ አይገባም መድኃኒቱ የመከላከል አቅሟን ሊያዳክመው ይችላል በደንብ ምግብ መብላት አለባት ብርድም ሊያገኛት አይገባም አመሰግናለሁ በጣም አመሰግናለሁ ተመልሻለሁ